ወደኋላ ዋላ ቀርነት የከተተው በፈጣሪ ታርታ ፍጥሩ ለማምለክ የሚደረግ አውታምላክነት ነው። ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል? መንገድ የሚዘጋ ታቦት ይሰረቃል። የማይሰረቅ ታቦት ኢየሱስ ብቻ። የእኛ ዝምታ፣ የእኛ ስሜት ማጣት፣ የእኛ አለመቆጨት፣ የኛ የቆምንበትን ዓላማ አለመጠበቅ ስለሆነ ከዚህ በኋላ እንዲህ አይነቱን ሸክም ተሸክመን ልንሄድ አይገባንም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ፣ ክርስቲያን ላይ፣ ምእመናን ላይ፣ አባቶች ላይ፣ ስርዓቶቿ ላይ በሙሉ ጥላቻና ሐሰተኛ መረጃ በማሰራጨት ትርፍ ማግኘት የሚፈልጉ ሰዎች እንዳሉ እንድታውቁም ጭምር መንገድ መስጠት ስላለብን ሕግንና ሕግን ብቻ መሰረት አድርገን የቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ሉዓላዊነት የምናሳይበት የምናስተምርበትን ስራ መስራት እንዳለብን ሊታመን ይገባል። ቤተክርስቲያን ታግሳለች። ቤተክርስቲያን ትታገሳለች። ትዕግስቷን ደግሞ ማንም ማን ሊፈታተነው አይገባም። ትዕግስቱ የጋራ ሲሆን መልካም ነው። ትዕግስት በቀኝም በግራም በተቃራኒ ወገን ያለውን አብሮ ሲስማማ ትዕግስቱ ፍጹም ይሆንና ሰላምን ያመጣል፣ ፍቅርን ያመጣል። በአንድነት ድህነትን ብቻ ለመዋጋት እንድንቆም ያደርገናል። ቤተክርስቲያን በተለያዩ ቦታዎች፣ በተለያዩ ጊዜያት፣ በተለያዩ ተቋማት፣ በተለያዩ ሰዎች በግልም በጋራም እየተፈተነች ያለችበት ሰዓት ነው። ስለዚህ ጠንቅቀው እንዲያውቁ ንጉሥ አግሪጳ ሆይ ይላል ቅዱስ ጳውሎስ፣ ጠንቅቀህ ታውቃለህ ክርክር ምኑ ብሎ ነው የዘረዘረ። የዚችን ቤተ ክርስቲያን ማንነት ጠንቅቀው የማያውቁ ጠንቅቀው እንዲያውቁ፣ ጠንቅቀው ለማወቅ ከተነሱ ብዙ የሚያውቁት ነገር አለ። ቤተ ክርስቲያን ኢትዮጵያዊት ነች። ቤተ ክርስቲያን ሀገራዊት ነች። ይህንን ስንል ስሙን ብቻ ሳይሆን በእምነቷም ውስጥ ያለውን ከእምነቷም ውጭ ያለውን ሁሉንም በማህበራዊ አኗኗሩ በፍቅር በአንድነት አስራ አንድ አድርጋ ይዛ የኖረች ይዛም የምትኖር ስንዱ መሬት ነች። ስለዚህ ምን እንዲያውቁላት አትፈትኗት፣ ትዕግስቷንም አታስጨርሷት። ምክንያቱም እኛ መዋጋት ካለብን እርስ በርስ ሳይሆን ድህነትን እንዋጋ፣ ድንቁርናን እንዋጋ። ቤተ ክርስቲያን ድንቁርናን ስትዋጋ የኖረች ነች። የዛሬ ትምህርት ቤቶችን ብዛት፣ የዛሬ ዩኒቨርሲቲዎችን ብዛት አይደለም የምናየው። ከዘመናት በፊት ትምህርት ቤት ሳይኖር አይደለም በዩኒቨርሲቲ ደረጃ ፊደል ማስቆጠሪያ መንግስት ሳይኖረው ቤተክርስቲያን ፊደል ማስቆጠሪያ ነበራት፣ ማስነበቢያ ነበራት፣ ቁም ጽሑፍ ማስተማሪያ ነበራት። ለዚች ሀገር ብዙ አድርጋለች። ቢነገርም የማያልቅ ብዙ ታሪክ አስመዝግባለች። ስለዚህ ምን የማታውቁ እወቁላት። አምልኮቷን ደግሞ አትበርዙት። አምልኮቷን ካልሆነ ነገር ጋር አትቀላቅሉት። እንደምትሉት አይደለችም ቤተ ክርስቲያን። የምታመልከውን ለይታ የምታውቅ ናት። ስለዚህ የሆነ ያልሆነውን ያለማጣራት ወይም ከሊቃውንቱ ቀረብ ብሎ መጠየቅ ሲገባ ያለመጠየቅ፣ የተጻፈውንም ያልተጻፈውንም አለመለዘም፣ ጠላት በተለያየ መልኩ የሚዘራውን ዘር እያበቀሉ ያንን እያመረቱ ቅድስና ንጽህናን ገንዘብ አድርጋ ፈጣሪዋን የምታመልከዋን እመቤት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን በጥላቻ ስሟን ማጥፋት ይብቃ። ስለዚህ በትዕግስት አዳምጡን ነው፣ በትዕግስት ስሙንና እንስራ የሚለው በዚህ ዙሪያ ላይ እንወያያለን፣ እንነጋገራለን። ከዚያ በተረፈ ከህግ አንጻር ለምሳሌ የህግ ባለሙያዎቻችን እንደሚያቀርቡ አሁንም ምንድን ነው እየተፈጸመ ያለው? በዚህ ቤተክርስቲያን ላይ ምን ተፈልጓል? ምንስ አስፈለገ? እንዲህ አይነቱ ይሉት ክርስቶስን የምትሰብክ ቤተክርስቲያን ክርስቶስን እንደማታውቅ ጭራሽ በድፍረት የሚናገረው የማይገባኝን በአንድ ቋንቋ መናገር በዚች እናት ቤተክርስቲያን ላይ ለምን? ምን እንዲሆን ነው የተፈለገ? በሃይማኖት ስበብ ግርግር ለመፍጠር፣ ጥላቻ ለመፍጠር፣ ሀገር ለማጉደል ወይስ ፍቅርን ለማምጣት? እንዲህ አይነቱ ነገር ፍቅርን ያመጣል?
ከሃይማኖት ውስጥ ጋር አብሮ የለም። በሃይማኖት ሂደት ውስጥ ጥላቻን ምናመጣ ያንድን አምልኮ ብድግ ብሎ በማያውቁት ይሄ ነው እምነቱ ብሎ ከማንም ጋር መሳስሎ ለመናገርስ ለምን ተፈጠረ ለምን ተጀመረ የሚለው ድርጊቱን እናያለን። መቼ እየተፈጸመ ማንም ያለ ያለው ምን እየፈጸመ ነው ያለው የሚለው እናያለን። በማንም እንዴት ተፈጸመ የሚመስሉትንም ሰዎች እናያለን። በድርጊቱ ውስጥ ምን ጥፋት አለ እየተፈጸሙ ያሉትን ድርጊቶች እንመለከታለን። ከዚህ በኋላ መንግስት ደግሞ ራሱ ያወጣው ህግ አለ። የጥላቻ ንግግርንና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣ አዋጅ አለ። ይህ አዋጅ መቼ ነው ተግባራዊ የሚሆነው? ዝምታውስ ምንድን ነው? ጥላቻ ከመፈጠሩ በፊት እንደ ህግ በህግ መጠየቅ ስላለብን ህጉ ደግሞ ይህንን ተግባራዊ አድርጎ መፈጸምና ማሳየት ስላለበት በዚህ ዙሪያ ላይ እንወያያለን። በመግቢያ ያህል ይህንን ካልኳችሁ ሰፋ ያለ ነው፣ በባለሙያዎቹ ይቀርባል። ከዚህ በተረፈ ከኛ የሚጠበቀው አሁን አካሄዳችን ሁሉ ጩኸት አይደለም መሆን ያለበት። አንዳንድ ጊዜ የተለመደ ጩኸት ይሆንና አይ የተለመደ ጩኸት ነው ዝም በለው ይባላል። ልማድነት አደገኛ። አሁን ከልማድ የተላቀቀ ህግንና ህግን ብቻ መሰረት አድርገን የቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያንን ሉዓላዊነት የምናሳይበት የምናስተምርበትን ስራ መስራት እንዳለብን ሊታመን ይገባል። ግራቶቹ ምን ይላሉ? እንግዲህ አሁን ያያችሁትና የተረዳችኋቸው ነጥቦች ናቸው እነዚህ። ይሄ ተፈጸመ የተባለው ድርጊት ነው። ሶ ድርጊት ካለ መጀመሪያ ኢሹ ነው የምናወጣው፣ ጭብጥ እናወጣለን፣ ፋክቱን እንለያለን ማለት ነው። ከዚያ ህጉ ምን ይላል የሚለውን ደግሞ እስቲ አብረን እንመልከት። ሩሉ የምንላቸውን ነገሮች ህግጋቶቹ ምን ይላሉ ሲባል የመጀመሪያው የምንመለከተው የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1185 ህዝባር 2012 እንመልከተው። ዋና አላማው ምንድነው? የዚህ የጥላቻ ንግግርና የሐሰተኛ መረጃ ስርጭት አዋጅ ዋነኛ አላማው ምንድነው ስንል ሆን ተብሎ የሚሰራጩ የጥላቻና የሐሰተኛ ንግግሮችን በህግ መከልከልና መቆጣጠር ነው። እንግዲህ ለኛ ኦርቶዶክሳውያን ቅድም ያያችሁት ቪዲዮና ሌሎችን ቪዲዮዎች ሙሉ በሙሉ ጥላቻና በእውነት ኦርቶዶክሳዊ ተዋህዶ ቤተክርስቲያን እማታምንበትን ግን የሐሰት መረጃ አድርጎ ያቀረበበት ሁኔታ ነው ያለው። ሊቃውንት በዚህ ደረጃ በብዛት መልስ እየሰጡ እያየሁኝ ያለሁት በዚያው ልክ ማለት ነው። ቤተክርስቲያንን ቀርቦ መጠየቅ ሲኖርበት፣ ሆን ብሎ ግን ሐሰተኛ መረጃን ለማሰራጨት የተጠቀመበት ነው። ስለዚህ ይህ ደግሞ የዚህ አዋጅ ዋና አላማ ምንድነው? ሐሰተኛ የጥላቻና ሐሰተኛ ንግግሮችን መከላከልና መቆጣጠር ነው ማለት ነው። በዚህ ላይ የመንግስትን ሚና ጠንቅቃችሁ እንድታውቁ እድል ይሰጣችኋል። ሁለተኛው የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለማህበራዊ ስምረት፣ ለፖለቲካ መረጋጋት፣ ለሀገራዊ አንድነት፣ ለሰብአዊ ክብር፣ ለብዝሃነትና ለእኩልነት ጠንቅ በመሆናቸው አሁን ጠንቅ ባይሆን እኛ በዚህ መጥተን መነጋገር ባልቻልን ነበር። ተመታን፣ ተጎዳን፣ ተሰደብን ብለን እየመጣን ያለ ነው ማለት ነው። ይሄ ግለሰብ የሃይማኖት መሪ ነኝ ብሎ ያሰበ ሰው መጽሐፉን ለዚያውም የተደጉ ሰው መጽሐፉን ይዞ በእሱ መድረክ ላይ ከመሄዱ በፊት አትሊስት ከሊቃውንት ዘንድ ቁጭ ብሎ ይሄ አስተምህሮታችሁ ትክክል ነው፣ በዚህ ታምኑበታላችሁ ብሎ መጠየቅ ሲኖርበት ማለት ነው። ይሄ ሲኖርበት የሚያስራጩ ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኝነት ለማጣራት በቂ ጥረት ሳያደርግ የሚሰራጭ ሁከት ወይም ግጭት የማስነሳት ወይም ጥቃት እንዲደርስ የማድረግ እድሉ ከፍ ያለ ንግግር ነው። ዛሬ ላይ እኛ በቁጭት የተቀመጥነው ወደ ሌላ ነገር ውስጥ ሳንገባ በአስተዳደራዊና በህግ መልኩ እንፍታው ብለን ስለሆነ ማለት ነው። ማሰራጨት ማለት ነው። ቤት ውስጥ ቁጭ ብሎ መነጋገር ይችላል። ይሄንን በነቀፌታም በፈለገው መልኩ መነጋገር ይችላል። ነገር ግን ማሰራጨት ምንድን ነው? ጥላቻ ንግግሩንም ሐሰተኛ መረጃውንም እዛ ቤት ውስጥ ማድረግ ይችላል። ነገር ግን ማሰራጨት የሚለውን ትርጉም ስንመለከት ንግግርን በማናቸውም መንገዶች ለብዙ ሰዎች እንዲደርስ ማድረግ ሲሆን በማህበራዊ ሚዲያ ላይክ ማድረግና ታግ ማድረግን አያካትትም።
ታግና ማለት አካተት ነገር ግን ማሰራጨት በሌሎቹ በቪዲዮ ሊሆን ይችላል በቲክቶክ ሊሆን ይችላል በዩቲዩብ ሊሆን ይችላል በማህበራዊ በፌስቡክ ሊሆን ይችላል በዋትስአፕ ሊሆን ይችላል በቴሌግራም ሊሆን ይችላል ማሰራጨት ማለት በእነዚህ ነው ላይክ ያደረገና ታግ ተደረገ ሰው ግን በዚህ የማሰራጨት ሂደት ውስጥ አሰራጨ አይባል ነገር ግን ሼር ካደረገው ምን አርጓል ማለት ነው አሰራጭቶታል ማለት ነው እየሰበሰብን ያለነው ማስረጃ ምን ያህል ሰው ሼር አድርጎታል የሚለውንም እዛው ስለሚያይ ማለት ማህበራዊ ሚዲያ ማለት ሰዎች መልእክት ለመለዋወጥ ትስስር ለማዳበር ሐሳብ ለማጋራት የሚጠቀሙበት በኢንተርኔት አማካኝነት በአንድ ጊዜ ከአንድ በላይ ለሆኑ ሰዎች መረጃ የሚደርስበት ወይም ማህበራዊ መስተጋብር መንገድ ማለት ነው። ይህን አሁን በትርጉም ሄድን ምንድናቸው ክልከላ የተደረገባቸው ነገሮች የሚለውን ደግሞ መመልከቱ ተገቢ ነው። የመጀመሪያው የጥላቻ ንግግር ፈጽሞ ትርጉሙን ካየን በኋላ ከትርጉም ክፍል በኋላ ይሄ ድርጊት ተከልክሏል አልተከለከለም የሚለውን መመልከቱ ተገቢ ነው። ስለዚህ በአንቀጽ አራት ላይ በዚሁ አዋጅ ላይ አንቀጽ አራት ላይ ምን ይላል? የጥላቻ ንግግር ተከልክሏል። ማንኛውም ሰው የጥላቻ ንግግርን በብሮድካስት በህትመት ወይም በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍ በምስል በድምጽ ወይም በቪዲዮ ማሰራጨት ፈጽሞ የተከለከለም። ስለዚህ ወንጀል ተፈጽሞብናል ማለት ነው። ይሄ የተከለከለን ድርጊት አድርግ የተባለውን ነገር አለማድረግና አታድርግ የተባለውን ነገር ማድረግ በባህሪው ምንድነው? የወንጀል ተጠያቂነት ያመጣል ማለት ነው። ስለዚህ ይሄ አታድርግ የተባለውን ነገር ምን አድርጓል ማለት ነው? አድርጓል። ልብበሉልኝ እዚህ ጋር። ስለዚህ ሙሳ አንቀጽ 5 ላይ ደግሞ አንቀጽ 5 ላይ ይመጣና የሐሰተኛ መረጃን ማሰራጨት ስለመከልከል ይላል። የመጀመሪያ የጥላቻ ንግግር መከልከልን አወራል። ሁለተኛው ሐሰተኛ መረጃ ነው። ማንኛውም ሰው የሐሰት መረጃን በአደባባይ በስብሰባዎች በብሮድካስት በህትመት ወይም በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍ በምስል በድምጽ በቪዲዮ ማሰራጨት የተከለከለ ነው። ሐሰተኛ መረጃን በአደባባይ እነዚህ ሰዎች በቤት ያደረጉት በብዙ ሺዎች በአስር ሺዎች የሚቆጠሩ የነሱ እምነት ተከታይ በተሰበሰቡበት ቦታ ነው ማለት ነው ያደረጉት። ሌላው የህግ አገልግሎት መምሪያና በስሩ ያሉ ባለሙያዎች እኛን ጨምሮ ማለት ነው ቀጥታ ተጠሪነታችን ለጠቅላይ ቤተ ክህነቱ ለህግ አገልግሎት መምሪያ ለኛ ልክ እንዳሁኑ እንደዛ አይነት ጉዳይ ሲያጋጥሙ የራሳችን ንዑሳን ኮሚቴዎች አሉ። እነዚያ ንዑሳን ኮሚቴዎች ልክ እንዳሁኑ እንዳያችሁት መረጃዎችን እንሰበስባለን፣ እናጠናቅራለን፣ እንተነትናለን። ተንትናን ለህግ ተጠያቂ ሊያደርግ የሚችል መሆኑን ስናምን ወደ ህግ እንሄዳለን። ይሄንን ደግሞ በቅርቡ ታዩታላችሁ። የወንጀል ተጠያቂነቱ ስራዎችን ሰርተናል። ማጠናቀቂያ ፖይንቶችን ማስረጃ መሰብሰብ አለብን፣ በአግባቡ መሄድ አለብን። እግዚአብሔር ይመስገን ቤተክርስቲያን ልጆች አላጣችም። በጣም ተረቂ የሆነ ልጆች አሏት፣ መጠቀም ነው ያልቻለችው። አሁን ግን በሚገርም ሁኔታ ቤተክርስቲያን ልጆቿን እየተጠቀመች ያለችበት ሁኔታ አለና በዚህ ልክ ቀጣይ ወደ ክስ የምንሄድበት ሁኔታ ይኖራል ማለት ነው። ሌላው ምዕመናን ምን ይጠበቅባቸዋል? ምዕመናን ስሜታዊ መሆን የለባቸውም። ቤተክርስቲያን ለሁሉም ጥያቄዎች ለሚነሱ ማናቸውም ተግዳሮቶች በቂ ምላሽ አላት። ስንዱ መሬት ነች፣ ስንዱ መሬት ነች ቤተክርስቲያን። ማድጋዋ ጎድሎ አያውቅም፣ ለደቂቃ ጎድሎ አያውቅም። ስለዚህ ምንድነው መሆን መቻል ያለበት? ምዕመናን ስሜታዊ ሳይሆኑ ሳይደናገጡ እውነት እንዲህ አይነት አስተምህሮች ቤተክርስቲያን ውስጥ አሉ ወይ ትክክል ናቸው ወይስ አይደለም የሚለውን ልጅ ከአባቱ እግር ስር ቁጭ ብሎ ይማራልና ልክ ምዕመናንም እንደዚያ ማድረግና በተጨማሪ ከቤተክርስቲያን የሚሰጡ ትእዛዛትን መመሪያዎችን መጠበቅ አለባቸው። ምዕመናን ከሁከትና ብጥብጥ ከሚያስነሱ ተግባራት ራሳቸውን መቆጠብ መቻል አለባቸው። የዚያን ጊዜ ቤተክርስቲያን ልጆቼ ኑ አግዙን፣ ይህንን ትንሽ እልፍ ያለውን እልፍ አስይዙልን ብሎ ጥፊን ባሉት ብላ ቤተክርስቲያን ብታዝ አይደለም ለጥፊ ለአንገቱ የማይሳሳ ምዕመን ነው ያላት። ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29 መቅድም ነው እንደዚህ የሚለው እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጢያን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎቷም ለሚያገለግላት ዋጋውን ትሰጣለች። ሳትጠራጠሩ በፍጹም ልባችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። ይህ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው። ነቀፌታው ገድለ ተክለ ሃይማኖትን ወይም ታምረ ማርያምን ብቻ አይደለም፣ እምነት የላቸውም ጨርሶ። ክርስቶስን እንደማናውቀው ወንጌልን እንደማናውቅ
ተደርጎ ነው የቀረበው። ጨርሶ ማስተዛዘኛ የለም። እጅግ ያሳዝናል። መጽሐፍ ቅዱስ እንደ ዛሬው ማተሚያ ቤት ሳይኖር በሀገር ውስጥም ሆነ ከሀገር ውጭ አባቶቻችን ሊቃውንት እንደ ዛሬው ቀለማት ሳይኖሩ ብዕር ቀርጸው ቀዩንም ሆነ ጥቁሩን ቀለማት ከተለያዩ እጽዋት አዘጋጅተው እንደ ዛሬ ወረቀት ሳይኖር ብራና አዘጋጅተው ጽፈው ደጉሰው በወርቅ በወርቅ አስጊጠው ለዚህ ትውልድ ያስረከቡ አባቶች ነው ያሉ። ብሉያቱንም ሆነ ሐዲሳቱን በየዘርፉ ሊቃውንቱ ወደ ገድላት ሄዱ። ደግሞ የቅዱሳን ገድል ትሩፋት ስለ አምላካቸው ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተቀበሉትን ጸዋትወ መከራ የሚያሳይ እንጂ ሰዎች እንደሚሉት አይደለም። አሁን ግን አብረን እንድናውቀው የሚገባን በገድሎቻችን በታምረ ማርያም በታምረ ኢየሱስ እየተሰራ ያለውን በዚህ አጋጣሚ ሳንጠቅም አናልፍም። ሊቃውንት ጉባኤ ብዙ ኃላፊነት አለበት፣ ብዙ ስራ አለበት። ወደፊት ስራ ብሎ የሚሰራው ጠቅላይ ቤተ ክህነቱም ልዩ ትኩረት ሰጥቶ እንዲያሰራ ይሆናል። በየመንደሩ ማተሚያ ቤቶች አሉ። በየመንደሩ ያለምንም ተከላካይ ያለምንም ፈቃድ የጸሎት መጻሕፍት በጸሎት ስም ቤተክርስቲያኒቷ ስማቸውን የማታውቃቸውን መጻሕፍት ሳይቀር ሲፈልጉ ግርማ ሞገስ ይሉታል፣ ሲፈልጉ ሌላም ሌላም ይሉታል። ይህንን ብትገዙ፣ ይህንን ብታነቡ፣ ይህንን በአንገታችሁ ብታስሩት፣ ይህንን በትራሳችሁ ብታደርጉት የሚሉ ብዙ ማደናገሪያ ማወናበጃዎች ህትመቶችም አሉ። በገድሎቻችንም ውስጥ ደግሞ አዳዲስ ትናንትና በዘመናቸው የተጻፉ ገድላትን ታላላቅ ገዳማት ውስጥ አድባራት ውስጥ በየሙዚየሙ በየቤተ መዘክሩ ገብተን ብናገኛቸው ብናነጻጽራቸው ምንም ግንኙነት ዝምድና የሌላቸውን በራሳያን እየደረሱ ስራጽ እያስገቡ ይሄ ነው እንግዲህ ብለው ስም የሚያጠፉበትን አስቀድሞ የተሰሩት የሰሩትም ስራ መኖሩን በዚህ አጋጣሚ ሳንጠቁም አናልፍም። ብዙ የምንጠቅሰው ስላለ ብዙ በተፈለገው ገድል ላይ በተፈለገው ታምረ ማርያም ላይ ታምረ ኢየሱስ ላይ ምክንያቱም ተቆጣጣሪ የለም። አንዳንድ ጊዜ እኛ አሁን ያለንበትንም አካሄዱን አይቶ ስንቁን ይቀምታል ነው አይደለም የሚባለው። የእኛ አካሄድ ጊዜያዊ ነገር ላይ ተጠምደናል። ሹመት ላይ፣ ስልጣን ፍለጋ ላይ፣ ጥቅማ ጥቅም ፍለጋ ላይ፣ እኔ በልጥ እኔ በልጥ ላይ፣ በጎጡ በጎሳው ወዘተርፈ እንደተጠመርን ስላዩን እነሱ ስራቸውን እየሰሩ ከንጹህ ስንዴ ላይ እንክርዳድ እየዘሩ እያበቀሉ ያንን ደግሞ እንደዚህ ለደፋሮች ምንም ምንም እንትን ለሌላቸው ሐፊረ ገጽ ለሌላቸው የቤተ ክርስቲያን እንትን ምንነት ለማያውቁ በድፍረት እንዲናገሩ ጋባዦች መኖራቸውንም ሳንጠቁም አናልፍም። እነዚህን ሁሉ አይናማ ሊቃውንት አሏት። አሁንም ቤተ ክርስቲያን በአይናማ ሊቃውንት የትኛው ገድል፣ የትኛው ድርሳን፣ የትኛው ታምረ ማርያም በዚህ ዘመን እነማን በየትኛው ማተሚያ ቤት ተጨመረ ተቀነሰ የሚለው ራሱን የቻለ ጥናት ይካሄድበታል። ከዚህ ውጭ ግን ለዚህ ድፍረት ሕግ ይዳኘናል ብለን እናምናለን። ሕግ እስከሚዳኘን ደግሞ ትዕግስትን ገንዘብ ማድረግ የሁላችን ከቅድስት ቤተክርስቲያን የተማርነው ትምህርት የሚሆን ስለሆነ ትዕግስትን ገንዘብ አድርገን እውነትን ይዘን እውነት ነፃ ወጥታ በአደባባይ እስከምትቆም ድረስ ሐሰተኞች በሐሰታቸው እስከሚሸማቀቁ እስከሚያፍሩ ድረስ የጋራ ስራ መስራት እንዳለብን ይታመናል። ስለዚህ አቅራቢዎችን በዚህ መልኩ አቅርበውልናል፣ እናመሰግናለን።